ሰላም እንዴት ናችሁ? ውድ የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላም ይድረሳችሁ ያልኩ እኔ ጆኒ ነኝ። እንግዲህ ወደ ኤሊያኔቲክ ሾው ዩቲዩብ ቻናል እንኳን በሰላም መጣችሁ። አዲስ የሆናችሁ ሰዎች ወደ ቻናሌ እንኳን በሰላም መጣችሁላችኋለሁ። እንግዲህ ቻናሌ የሚሰጣችሁ አገልግሎት በተለይ ዋይፋይ ራውተር ላይ አዳዲስ ቪዲዮዎችን እየሰራሁት ይገኛለሁ። ይሄንን ቻናል እንግዲህ ብዙ ሰዎች እየተጠቀማችሁት ነው፣ ግን ሰብስክራይብ ያደረጋችሁት አይደለም። ሰብስክራይብ አድርጉልኝ፣ ቪዲዮውን አታችሁ አትለፉላችኋለሁ። ባካችሁ ቻናሌ ሰብስክራይብ አድርጉልኝ። እንግዲህ ቻናሌ የሚሰጠው ዋይፋይ ፓስወርድ መቀየር ብትፈልጉ፣ ሀከሮችን መከላከል ብትፈልጉ፣ እንደዚሁም ሌላ ራውተር መቀየር ብትፈልጉ፣ በስተትም ሪሴት ከሆነባችሁ እንዴት ሴታፑን ማስተካከል እንደምትችሉ ከዚህ ከቻናሌ ታገኛላችሁ። ብዙ ሰዎች አሁን ቻናል ላይ አንዳንድ ቴክኖሎጂን የሚያስተምሩ ቻናሎች ሴታፑን ብቻ ወይም ፓስወርዱን ብቻ እንዴት እንደሚቀይሩ ወይም ሀከሮችን እንዴት መከላከል እንደምችሉ ነው የሚያሳያችሁ። ከዚህ ቻናል ግን የምታገኙት እኔ እንግዲህ ከደንበኞች ብዙ ሀሳቦችን ተቀብዬ ነው፣ እንዴት ፓስወርድ እንቀይራለን፣ እንዴት ሴታፕ እናስተካክላለን፣ ሀከሮችን እንዴት መከላከል እንችላለን ነው ጥያቄ ብዙ ሰው ጥያቄ ስለሚጠይቁኝ ለዛ ነው ይህንን ቻናል የጀመርኩት። በተለይ በየከስተመር ዙሬ ስራውን ሲሰራ አንዳንድ ሰዎች ጥያቄ ጠይቁኛላችሁ። ይሄን ደግሞ በስራ ሰዓት ደግሞ ይህንን ትችላላችሁ። ሴታፕ ካስቸገራችሁ ሜይ ቢ ሪሴት በስተት ሪሴት አድርጋችሁ መልሳችሁ ደግሞ ኮንፊገር ለማድረግ ከተቸገራችሁ ከቻናሌ ሰፖርት ታገኛላችሁ። ጠይቁኝ፣ እኔ እናንተን ለመርዳት እኔ ዝግጁ ነኝ። እንግዲህ ወሬ አላበዛባችሁም፣ እንግዲህ ወደ ዛሬ ፕሮግራም እናልፋለሁ። እንግዲህ በዛሬ በቀላሉ ቪዲዮ መስራት እንደምትችሉ ለአዲስ ጀማሪ ዩቱበሮች ዛሬ ለእናንተ አዲስ ቪዲዮ ይዤላችሁ መጥቻለሁ። እስከ መጨረሻ ተከታተላችሁኝ፣ ቪዲዮ በቀላሉ ከሪከርድ ከማድረግ ጀምሮ ኤዲቲንግ አልፎ ዩቱብ ላይ እስከምታወጡት ድረስ እንዴት እንደምትሰሩ ነው ማሳያችሁ። በመጀመሪያ ምንድን ነው የምናደርገው? ሶፍትዌር ማውረድ ያለባችሁት ሶፍትዌር እሱን አሳያችኋለሁ ማለት ነው። ከፈለጋችሁ ኦቤስ ላይ መስራት ትችላላችሁ፣ ግን እኔ በዚች አፕሊኬሽን ነው የምጠቀመው። ይቺ ቪኤስዲሲ ፍሪ ስክሪን ሪከርደር የሚባል አለ። ኮምፒውተር ካላችሁ ወይም ላፕቶፕ ካላችሁ በቀላሉ በዚህ ተጠቅማችሁ ቪዲዮ መስራት ትችላላችሁ ማለት ነው። እንደዚህ ኦንላይን ቲቶር ለማስተማር በጣም የሚጠቅማችሁ አፕሊኬሽን ነው ማለት ነው። እንቀጥላለን። ይሄ አሁን ቪዲዮውን እንግዲህ ዛሬ በዚህ በስክሪን ሪከርደር እየሰራሁት ነው። ይሄንን ቪዲዮ አሁን ለእናንተ እየሰራሁት ያለን ቪዲዮ ራሱ በዚህ ነው የምሰራው ማለት ነው። እንዴት ኤዲት እንደማደርገው፣ እንዴት ኮምፕሬስ እንደማደርገው። ለምሳሌ ቪዲዮ በጣም ትልቅ የሆነ ሳይዙ ትልቅ የሆነ ቪዲዮን ከሰራችሁ እንዴት በቀላሉ ኮምፕሬስ ማድረግ እንደምችሉ። ኮምፕሬስ ማለት በጣም ቪዲዮ እናንተ የቀረጻችሁት ቪዲዮ በጣም ኳሊቲው ከፍ ካለ ስቶሬጁ በጣም ይጨምራል ማለት ነው። ካፓሲቲው የስቶሬጅ ካፓሲቲው በጣም ነው የሚጨምረው። እሱን ደግሞ ኳሊቲው ሳይቀንስ ኮምፕሬስ ማድረግ ትችላላችሁ። ኮምፕሬስ ማለት ከፈለጋችሁ ወደ MP4 ቀይራችሁ 1 GB የነበረ ቪዲዮ ሳይዝ ወደ 200 300 ሜጋባይት ማድረግ ትችላላችሁ ማለት ነው። ሶ አሁን ኤዲት እናደርጋለን። ሶፍትዌር መጫን አያስፈልጋችሁም። ዋይፋይ አሪፍ ስፒድ ያለው ኢንተርኔት ብሮድባንድ ካላችሁ ኦንላይን ላይ መስራት ትችላላችሁ። ምንም ሶፍትዌር ሳታስጭኑ ኮምፒውተራችሁን ሳታጨናንቁ በቀላሉ ኦንላይን ላይ መስራት ትችላላችሁ። ከዚህ በፊትም ቪዲዮውን ሰርቼላችኋለሁ። ካንቫ የሚባል ሶፍትዌር አለ። ካንቫ.com ብላችሁ እዚህ ጋር ካንቫ.com ይሄን ነው የምጠቀመው። እንግዲህ ይሄ በጣም ቪዲዮውን እንደፈለጋችሁ አድርጋችሁ መስራት ትችላላችሁ። ኤዲቲንግ አውዲዮን እንደፈለጋችሁ ትሪም ማድረግ ትችላላችሁ። በዚህ ነው የምጠቀመው ማለት ነው። ይሄንን ከተጠቀማችሁ በቀላሉ አሪፍዬ የሆነ ቪዲዮ መስራት ትችላላችሁ ማለት ነው። ይሄ አሁን ካንቫ ነው። ቪዲዮውን እዚህ ላይ ነው ኤዲት የማደርገው እኔ። እንደፈለጋችሁ አድርጋችሁ ታምፕኔል ለመስራት፣ ኤዲቲንግ ለመስራት በጣም ለፈለጋችሁት እዚህ ጋር እንደሚታዩት አሁን ይሄ ቪዲዮውን ኤዲቲንግ ለመስራት ዩቱብ አርት ባክግራውንዱ ዩቱብ አርት ማለት ይሄ ማለት ነው። እዚህ ጋር ባነሩ የሚታያችሁ እዚህ ጋር ይሄ በዚህ ነው ማለት የሚሰራው ማለት ነው። ዩቱብ ቻናል አርት በዚህ ነው የሚሰራው።
ዩቱብ ታምፕኔልም ደግሞ እሱን ደግሞ የሚሰሩት ለምሳሌ ቪዲዮ ላይ ፊት ለፊቱ ላይ ለማስቀመጥ ቪዲዮዎችን በዚህ ዩቱብ ታምፕኔል በሱ ነው የሚሰሩት ማለት ነው። እንግዲህ በጣም በጣም ሰውን አትራክት የሚያደርግ ፒክቸሮችን ተጠቅማችሁ በዚህ በታምፕኔል ለዩቱባችሁ መስራት ትችላላችሁ። ለቪዲዮ ለእያንዳንዱ ቪዲዮ ለሚሰሩት እዚህ ጋር ኤዲት ማድረግ ትችላላችሁ ማለት ነው። እንግዲህ ለፌስቡክ ፖስት እንደዚህ ለኢንፎግራፍ ብዙ በጣም ቢስ የሆነ ለኢንስታግራም ለፈለጋችሁት ሶሻል ሚዲያ እዚህ ላይ ኤዲት ማድረግ ትችላላችሁ ማለት ነው። canva.com በዚህ መጠቀም ትችላላችሁ። ሌላ ደግሞ ቪዲዮ ኮምፕሬስ ለማድረግ ደግሞ ቪዲዮ በጣም ካፓሲቲው በጣም ከፍ ያለ ቪዲዮ ከሆነ እናንተ የቀረጻችሁት ቪዲዮ ካፓሲቲው በጣም ከፍ ያለ ከሆነ እሱን ደግሞ ኦንላይን ቪዲዮ ኮንቨርተር የሚላለ ኦንላይን ቪዲዮ ኮንቨርተር እዚህ ጋር እንደምታይ እቺ ናት ማለት ነው። ሎጎ የኦንላይን ቪዲዮ ኮንቨርተሩ ይሄ ነው ማለት ነው። ኦንላይን ቪዲዮ ኮንቨርተር እዚች ጋር ዶት ዶት ደግሞ አለች። እቺ ምልክቷን ወይም ሎጎዋን መያዝ እንዳትረሱ። በዚች ደግሞ ምንድነው የምናረገው በቀላሉ ቪዲዮአችን ኮምፕሬስ ማድረግ እንችላለን። ኦንላይን ቪዲዮ ኮንቨርተር ወደ ምትፈልጉበት ሳይዝ ወይም ፎርማት መቀየር ትችላላችሁ ቪዲዮአችሁን ማለት ነው። አሁን ለምሳሌ ቪዲዮአችሁን ኦፕን ታደርጋላችሁ። እዚህ ጋር ኦፕን አድርገን ለምሳሌ ምንፈልገው ቪዲዮ በጣም ካፓሲቲው ትልቅ የሆነ ቪዲዮውን በቀላሉ በጣም ካፓሲቲው በጣም ትልቅ የሆነ ቪዲዮ ለምሳሌ እስቲ ቪዲዮውን ውጭ ወጥተንና እስቲ እዚህ ላይ ካፓሲቲ አሁን ይሄ ቪዲዮ 51 ሜጋባይት ነው። 51 ሜጋባይትን ማሳነስ እንችላለን ማለት ነው ካፓሲቲው። ለምሳሌ እስቲ ኮምፕሬስ እናርግና ኮምፕሬስ ፋይሉ አፕሎድ ታደርጋላችሁ። እንግዲህ ዋይፋይቹ በጣም ስፒዱ በጣም ፋስት ከሆነ በቀላሉ በተለይ ፋይበር ከሆነ ይሄ እንትን ያደርግልናል በፍጥነት አፕሎድ ያደርግልናል። አፕሎድ ካደረግን በኋላ በቀላሉ እዚህ ጋር ታች መጣን ኮንቨርት እናደርጋለን። ኮንቨርት የምትለው እዚህ ጋር ኮንቨርት የምትለውን እቺን ኮንቨርት የምትለውን እቺን እንመርጣለን ማለት ነው። ሶ አሁን እስቲ አፕሎድ ያርግልንና እንግዲህ እናንተ በቀላሉ ይሄንን ቤታችሁ መሞከር ትችላላችሁ። ከዛን ይሄንን ኮንቨርት ካደረጋችሁት በኋላ ዳውንሎድ ታደርጋላችሁ ፋይሉን። ፋይሉን እዚች ጋር ዳውንሎድ ውስጥ ነው የሚያስገባላችሁ። እዚ ዳውንሎድ ውስጥ ታገኛላችሁ። በዚህ መንገድ ኮምፕሬስ ማድረግ ትችላላችሁ ማለት ነው። ወይም በጣም ረጅም ከሆነ አሁን ይሄ እስከ 2 ኮምፕሬስ ካደረጋችሁት በኋላ ካንቫ ላይ ማምጣት ትችላላችሁ። ካንቫ ላይ አምጥታችሁ እዚ ላይ ኤዲት ማድረግ ነው። እስቲ አሁን ኦንላይን አስገብቶልናል አፕሎድ አድርጎልናል ማለት ነው። እዚህ ጋር 51.98 ሜጋባይት ነው። ይሄንን መጀመሪያ የነበረው ሜጋባይቱ ነው ማለት ነው። ኦሪጂናል ቪዲዮ ማለት ነው። እንግዲህ ይሄ VSDC ፎርማቱ ቪዲዮ ፎርማታችን ASF የሚለውን በዚህ ነው የሚያስቀምጥልን። ወደ MP4 ነው መቀየር አለብን። ወደ MP4 ከቀየርን በኋላ እዚ ሴቲንግ ጋር እንመጣለን። ይሄ ካፓሲቲው ኳሊቲውን ሳይቀንስ እዚ ሴቲንግ ጋር እንመጣና እዚ ጋር ሴቲንጉ ጋር መጣን 51 ሜጋባይት ላይ ነው ያለው 26 ሜጋባይት ላይ እንወስዳለን። ምንም ኳሊቲውን ሳይቀይር ሳይቀንስ ኮንቨርት ያደርግልናል ማለት ነው። አውዲዮ ምንም አትናኩትም። አውዲዮ እንደዛው ነው የሚሆነው። ኮንቨርት እንላለን። ኮንቨርት ስናደርግ እንግዲህ ወደ MP4 ነው ኮንቨርት ያደረገልን ያለው። ቪዲዮአችን 26 ሜጋባይት ይሆናል ማለት ነው። አሁን ከዛን ዳውንሎድ እንላለን። ዳውንሎድ እናደርጋለን።
ሎድ ኦፕን እናደርጋለን። ኦፕን ጀመረ ማለት ነው። ይሄ አሁን ኮም ዳውንሎድ እስከም ያደርግልን እንጠብቃለን። እኔ እቺ ድጋሚ ስለሆነች ነው። ይሄ ዳውንሎድ እስከም ያደርግልን እንጠብቃለን። አውርዱልናን ማለት ነው። እንግዲህ ቪዲዮውን ይሄንን ኦፕን እናደርጋለን። ፋይል ሎኬሽን ያለበት ጋር ይሄንን ኮንቨርት አድርገዋል። እዚ ራይት ክሊክ እናርግና ፕሮፐርቲን ቼክ እናረጋው። ፕሮፐርቲ እዚ ጋር እንደምታዩት 24.2 ሜጋባይት ያረጋልን ማለት ነው። ቅድም 51.9 ሜጋባይት ነበረ። ሶ ይሄንን ዲስክቶፕ ላይ ካት እናረጋለን ማለት ነው። እቺን አሁን ካንቫችን ላይ ኤዲት ማድረግ እንችላለን ማለት ነው። እዚህ ጋር የምታዩ እንደምታዩት ኳሊቲን እንኳን አልቀነሰም። ኳሊቲ እንኳን እንደምታዩት እዚህ ጋር ይገኛል። የቪዲዮ ኳሊቲ እንኳን አልቀነሰም። ሶ በዚህ መንገድ ኮንቨርት ማድረግ ትችላላችሁ ማለት ነው። ካንቫ ላይ ኤዲት ከማድረጋችሁ በፊት ለዚህ ይጠቅማል ማለት ነው። MP4 ነው ይሄ MP4ው ነው። በዚህ መንገድ ኮንቨርት ታረጋላችሁ። እንግዲህ አሁን ደግሞ ካንቫ ላይ እንስታለን። ካንቫ ላይ አስገብተ ነው በቀላሉ። ካንቫ ላይ እዚህ ጋር ትመጣላችሁ። እቺ መግቢያ ኢንትሮ መስራት ትችላላችሁ ለቪዲዮአችሁ። እዚህ ጋር ለምሳሌ ላስገባና አፕሎድ ሚሊዮን ካንቫ ጋር ቪዲዮ ጋር ተመጥቶና አፕሎድ ሚዲያ MP4ን ይሄ ማለት ነው። ይሄንን እናስገባለን። ኦፕን እናረጋለን። እዚህ ጋር ያመጣልናል ማለት ነው። ተብቃለን አፕሎድ እስከሚያደርግልን። እንግዲህ ተመልካቾቼ አሁን ሁሉንም ፋይሎች ሁሉንም ቪዲዮዎችን ኮንቨርት አድርጌያለሁ። እንግዲህ እንደዚህ ኮንቨርት ዲዮኑናቸው እነዚህ ኮንቨርት ዲዮኑናቸው። አሁን የሚቀረኝ ወደ ካንቫ ኦስጄ ኤዲት ማድረግ ነው። ወደ ካንቫ እነዚህን መጀመሪያ ላይ በኦርደር አስቀምጫለሁ። 14 15 16 ነው። እነዚህ ኮንቨርት ዲዮኑናቸው መጀመሪያ ይሄ ኢንትሮ ነው። ኢንትሮ ላይ መግቢያ ላይ የሚገባ ቪዲዮ ነው። እንግዲህ አሁን ይሄን መጀመሪያ ላይ የሚገባውን ቪዲዮ የቱ ጋር ነው? ይሄ ነው መጀመሪያ ላይ የሚገባው ይሄ ቪዲዮ ነው። ኦልዌይስ የሚለው ነው ይሄ ነው። ይሄንን መጀመሪያ ላይ መረጠልኝ ይሄን መጀመሪያ ላይ። ይሄንን መግቢያ ላይ ካስገባልኝ በኋላ እንግዲህ ካምባውንም በዚህ አጋጣሚ እንዴት እንደምጠቀም ላሳያችሁ ነው። እቺ ሁሉንም ሳይዝ እንዲታያችሁ 14 ወይም 10% ወይም 25% ማለት ይችላላችሁ። እዚህ ጋር ሌላ ፔጅ አድ እናደርጋለን። አድ ቀጣዩ ላይ ደግሞ የትኛው ነው የሚገባ የሚለውን 14 ቁጥር ማለት ይሄ ነው። ቪዲዮው በተከታታይ እንዲገባ ማለት ነው። ቀጥላለሁ። እነዚህም በኋላ ተመልሰን አጀስት እናደርጋለን። አሁን ኦርደር እናስይዘውና እነዚህ ቪዲዮዎችን ከፈለጋችሁ ቪዲዮውን ቆርጠን ማውጣት፣ አውዲዮንም እንደዚህ ከፈለግነው ማስገባት እንችላለን። ኢሜጅ ምናምን የፈለጋችሁትን ኤዲቲንግ ቪዲዮ ላይ ኤዲት ማድረግ ያለባችሁን ነገሮችን ታስገባላችሁ። በቀጣይ ይሄንን አስገብቻለሁ። አሁን ደግሞ ይሄ 15 መሆን አለበት። 15 ቀጣይ እንግዲህ 15 ደግሞ ይሄ ነው። አምስቱን ደግሞ እዚህ ጋር እናስቀባለን። አሁን ይሄ ቪዲዮ እንግዲህ ወደ 15 ደቂቃ ነው የሚሆነው። እንቀንሳለን ከፈለግን፣ ያው ቀናንሳን። ስህተት ያለበት አካባቢ ማውጣት እንችላለን ማለት ነው። ይሄ 16ኛን ደግሞ እዚህ ጋር ሁሉንም ቪዲዮዎችን በኦርደር አስገብቻለሁ ማለት ነው። እንትረው አለ እንግዲህ ሃይላይት ማየት ትችላላችሁ እዚህ ጋር ገብታችሁ። ሁሉንም ቪዲዮዎችን በኦርደር ካስገባችሁ ኤዲት ካደረጋችሁት በኋላ በምትፈልጉበት እዚህ ጋር አሁን ሁሉንም ቪዲዮዎችን በኦርደር አስገብቻለሁ።
እንግዲህ ፕሪቪው ማድረግ ትችላለች። 15 17 ደቂቃ ነው ፕሪቪው ያደረጋችሁ ኦዲዮቹ እንደ በደንብ መግባቱን ከት ያላረጋችሁት ከት ካለ እንደዛ ማድረግ ትችላላችሁ። ማለት ይሄ መጨረሻ ላይ የምታስገቡት ኢንዲቪዲዮችሁ ላይ የምታስገቡት ነገር ነው። ፋይናሊ ምን እናደርጋለን? አሁን እዚህ ጋር ሼር እንልና ሼር ካለ በኋላ አሁን እንግዲህ ቪዲዮዎችን ዳውንሎድ አድርገን መልሰን ወደ ዩቱብ ለማውጣት ነው። ከፈለጋችሁ ቀጥታም ከዚህ እኮ ሼር ማድረግ ትችላላችሁ፣ ግን ዳውንሎድ አድርገን እዛው ላይ አንዳንድ ነገሮች ቼክ እያደረግ እንትን ማድረግ ይቻላል። ከዛ እዚህ ጋር ዳውንሎድ የምትለው እችን ክሊክ ታደርጋላችሁ። ከካንቫ የሰራችሁትን ቪዲዮ ለማውረድ ማለት ነው። እችን ዳውንሎድ ታደርጋላችሁ። ቪዲዮዎቹን ያወርዱላችኋል፣ ዳውንሎድ ውስጥ ታገኛላችሁ። መልሳችሁ ደግሞ ወደ ዩቱባችሁ ደግሞ አፕሎድ ታደርጋላችሁ ማለት ነው። እንግዲህ በዚህ መንገድ የካንቫን መጠቀም ትችላላችሁ። ጥያቄ ካላችሁ እንግዲህ ጥያቄያችሁን ላይ መነጋገር እንችላለን። ስላዳመጣችሁኝ አመሰግናለሁ። በቀጣይ ፕሮግራም እስከምንገናኝ በሰላም ቆዩልኝ። እንግዲህ ቻናሌን ሰብስክራይብ አድርጉልኝ እባካችሁ፣ ሼር አድርጉልኝ፣ ላይክ አድርጉልኝ፣ ኮሜንት ትፈልጋለሁ። በሰላም ቆዩልኝ። ባይ ባይ። Thank you.